በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን የክቡር አባታችንን የአቡነ ገብረ መንፈስ ቅዱስን በነሐሴ ወር የሚነበብ ገድላቸውን ማንበብ እንጀምራለን። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከታቸው ከምር ሁላችን ጋር ይሁን፣ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። እንግዲህ ደስ ብሎት ወደ ኢትዮጵያ ወደ መጣበት ታሪክ እንመለስ። ወደ ኢትዮጵያ በመጣ ጊዜ እንዲህ አለ። የምታጸይፍ ሃይማኖት ካላቸውና በጎ ፍሬ ከሌላቸው ካላያን ሀገር ያወጣኝ ጌታ ፈጣሪ አመሰግንሃለሁ። ይህችን ሀገርም ከአዋቂዎችና ከፈላስፎች የሰወርካት አንተ ነህ። እኔ ግን ወደ እርሷ እንድገባ በውስጧም እንድኖር በተራሮቿም እንደወፍ እየዞርክ እንድኖር አደረገኝ። ሃይማኖቷም ከፀሐይ ይበልጣል፣ ፍሬ ምግባሯም ጨረቃን ከዋክብትን ይመስላል። ይህን ብሎ ወደ አደባባይ ወጣ፣ ተመላለሰ፣ በየተራሮቿም ዞረ። ምስራቋንና ምዕራቧን ሰሜኑና ደቡቧን እየባረከ ተክል ያለበትን እንደሚንከባከቡ እርሻቸው በውስጥ ያለበትን ሁሉ ይንከባከባታል። የተክል ቦታዋን ብዙ ታፈራ ዘንድ ውሃ እንደሚያጠጧት አባታችንም እንዲሁ ኢትዮጵያን በጸሎቱ ይረዳት ነበር። እሾሁን አሜከላ ነው አጠፋላት። አሜከላ ያለው ሰይጣንን ነው፣ እሾሁም ያለው ኃጢአትን ነው። ሰይጣን ሰውን እንዳያስት ከየሜዳው ከየአደባባዩ ሲያሳድደው ኖረ። አባታችን ወዳለበትም አይቀርብም ነበር። ባገኘው ጊዜ በመንፈስ ቅዱስ ሰይጣንን በነፋስ ፊት እንዳለ በጠራርገው እንደሳት የሚያቃጥለው ነበር። አባታችን ሐዋሻቸውን በውስጣቸው የሚኖሩትንና ስራቸውን እየጎበኘ ኖረ። እርሱን ግን የሚያዩ የለም። ኑሮ እንደ መላእክት ነበርና ቅዱሳኑም በየዋሻቸው ዘግቶ ባሉበት ሳይከፍቱለት ወደ ውስጥ ገብቶ በመካከላቸው ቆምና ሰላምታ ይሰጣቸው ነበር። ከገዳሚያን ቅዱሳት አንዱ የደብረ ዊፋት ዮሐንስ እንዲህ ብሏል። እግዚአብሔር በጎ ነገርን ይገልጽልህ ዘንድ ብዙ ዘመን በጸሎት ኖርክ። ከብዙ ዘመን በኋላ ይኸውም ለሐዋርያት በጽርሐ ጽዮን መንፈስ ቅዱስ የወረደበት ሰኔ 5 ቀን ነው። በዚህ ዕለት በጸሎት ሳለው ልቤ ደስ አለው፣ አንደበቴ ረታ፣ ህሊናዬም በራ፣ በጎ መዓዛ ሸተተኝ። የዕጣን የሽቱ መዓዛ አይደለም ከእርሱ ይበልጣል እንጂ። እኔስ የጌታ የኢየሱስ ክርስቶስ ምጽአት መስሎኝ ነበር። በ9 ሰዓት ከዚያ መልካም መዓዛ ጋር ይህ ታላቅ ጻድቅ የከበረ ተጋዳይ ንዑድ ክቡር አቡነ ገብረ መንፈስ ቅዱስ በሚያስፈራ በሚያስደነግጥ ግርማ ወደ እኔ መጥቶ በፊቴ ቆመና ሰላም ላንተ ይሁን አለኝ። ሁለንተናው ጸጉር ለብሶ ባየሁት ጊዜ ከፊቱ ከዓይኑ ከእግሩ ጥፍር ከእጁ በቀር ከአካሉ ጥቂት እንኳን የማይታይ ሆኖ የከንፈሩ ዙሪያ በሽበት የተከበበ ነበር። አፉን በከፈተ ጊዜና የሚያስፈራው ግርማውን ባየው ጊዜ ፈራው፣ ተንቀጠቀጥኩ። ልቤ በሆዴ መካከል እንደሚቀልጥም ሰሙ ሆነ። እኔ ብቻዬን ነኝና ረዳት እንደሌለው ሆንኩኝ። ህሊናዬ ተነጠቀ፣ ጋኔን የያዘኝ መስሎኝ ነበር። ከዚያን ጊዜ በፊት ስራውንና ዜናውን አልሰማሁም ነበርና ስለዚህ ፈጽሜ ፈራሁ። ዓለምን ሁሉ የሚገዛ እግዚአብሔር አብ ብሩክ ነው፣ ወልድ ዋህድ ጌታችን ኢየሱስ ክርስቶስ ብሩክ ነው፣ የሚያጸና መንፈስ ቅዱስ በእውነት ብሩክ ነው እያለ ወደ ምድር በትምህርተ መስቀል ሲባርክ ባየሁት ጊዜ ፈራሁ። ይህን ተናግሮ በመስዋዕት ጊዜ ዕጣን እንደሚያርግ 3 ጊዜ ባረከ። ከዚያም ተቀምጦ አየሁት። በልቡናዬም ከሰይጣን ወገን ቢሆን በስላሴ ስም ይባርክ ዘንድ ባልቻለም ነበር አልኩ። በእውኑ መልኩ እንዲህ ያለ ሰው አለ እያለ ይህን ሲናገር አቡነ ገብረ መንፈስ ቅዱስ ያንን ገዳማዊ እንዲህ አለው፣ ከወዴት ነህ? ሀገረስ ወዴት ነው አለው። በዚህ ገዳም ስትኖር ስራህ ምንድን ነው? ያ ገዳማዊ ግን የሚመለስለት ነገር አጣ። ፍርሃትም ስለያዘ የአቡነ ገብረ መንፈስ ቅዱስን ነገር ይሰማ ነበር እንጂ ያይ ዘንድ አይኖቹን ባቀና ጊዜ ይፈራ ነበር፣ እንቅልፍም ይመጣበት ነበር። ምንም እንደማይናገር ይሆናል አባ ባርከኝ ይለው ነበር እንጂ እርሱ ግን ቄስ እንደሆነ የማያውቀው ይመስሎት ነበር። እርሱ ግን በመንፈስ ቅዱስ ያውቀዋል። አንተ ቄስ ስትሆን ባርከኝ ትላለህን አለው። ኑሮዬ በገዳም ሲሆን መቼ ቄስ ሆንኩ ብሎ አልባርክህም አለው። የተሰበሰባችሁ ሁሉ የትጉሃን ምስጢር ተመልከቱ፣ የሚያውቅ እንዴት ይህን ይስታል? ያን ጊዜ አቡነ ገብረ መንፈስ ቅዱስ የመንፈስ ቅዱስን ነገር ከአባ ዮሐንስ ጋር ሲነጋገሩ አለ። ከዚህ በኋላ ተነስቶ ሄደ፣ ከእርሱም ተሰወረ። እርሱ ግን ከፍርሃቱ ብዛት የተነሳ አካል ሁሉ የተንቀጠቀጠ ሆነ። በመሰማራት መንገድ በመሄድም ቢሆን በጻማና በድካም ቢሆን በመስገድና በወዝም ቢሆን እንደርሱ የደከመ የለም። የሚነጥቀው አንበሳ ነብር ስለመሰለው ወደ እርሱ እስኪመለስ ድረስ በፍርሃት ቆየ። ከጥቂት ቀን በኋላ እንደ ልማዱ አቡነ ገብረ መንፈስ ቅዱስ ወደ እርሱ መጥቶ ሰላምታ ይገባሃል አለው። እርሱ ግን ሰግዶ እጅ ነሳው።
ሲነጋገሩ አሉ። በፍርሃትና በየዋሃት ዘንበል አለ። ከዚህ በኋላ ልቡን በሃይማኖት አጸና፣ ያን ጻድቅና ክቡር አውቆታልና። ከሰማይ በታችና ከምድርም በላይ እርሱን የሚመስለው የለም። ስምህ ማን ነው? ከወዴት ሀገር መጣ ብሎ መረመረው። አባቴ ሆይ ከሰው ወገን ተለይተ አይሃለውና ንገረኝ አለው። አቡነ ገብረ መንፈስ ቅዱስም አባ ዮሐንስን ሀገሬ ኒሳ ይባላል፣ ስሜም ገብረ መንፈስ ቅዱስ ነው አለው። ከሕፃንነቱ ጀምሮ በሶስት ዓመት መልአኩ ከአባት ከእናቱ ቤት እንድስከወሰደው ድረስ የተደረገውን ሁሉ ነገረው። ያን ጊዜ ደስ ብሎት አባቴ ሆይ ምግብህ ምንድን ነው? ቤት ወይም ዋሻ አለህን? በክረምት ሆነ በበጋ ያለ ልብስ ራቁት እንደዚህ የምትኖረው አለ። አባታችንም ቀድሞስ የሰማይ ህብስትን ስበላ ኖርኩ፣ ዛሬ ግን ምግቤ ከገነት ሰባት ሰባት ፍሬ የሆን ዘንድ እግዚአብሔር አዘዘልኝ አለው። ዳግመኛም ከአባትና ከእናቴ ቤት ከወጣው ጀምሮ ቤትን እሰራ ዘንድ አላሰብኩም፣ ወደ ባት አልገባው፣ ልብስን ምለብስ ዘንድ በልቡና አላሰብኩም። ሳለምነው እግዚአብሔር የልቤን ምኞት ይሰጠኝ ነበር እንጂ በገዳምና በተራራ ኖር ዘንድ በወንጌል ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎች መጠለያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም እንዳለ አለው። በእውነት ብፁዕ አቡነ ገብረ መንፈስ ቅዱስ የእግዚአብሔርን ልጅ መሰለው። ዋሻን በዓትን ለመጠጊያ ዛፍን አላዘጋጅም። በበጋ ፀሐይ ቢሆን ወይም በሌሊት ውርጭ፣ በክረምትም ዝናብ ቢሆን ራሱን የሚያስጠጋበት የለውም። ዳግመኛም ከእርሱ ተሰወረ። ከዚህ በኋላ ሌሎች የተሰወሩ ወደ ቤተ ክርስቲያን መጡ። ሰዎች ሳይገቡ እነርሱ ገቡ። እንደ መላእክት በስውር ነው እንጂ ተገልጦ አይደለም። ይጸልያሉ፣ እንደ ልማዳቸውም እግዚአብሔርን ያመሰግናሉ። አቡነ ገብረ መንፈስ ቅዱስም በመጣ ጊዜ እነዚያ የተሰወሩ ሲያመሰግኑ መላእክት ደስ አላቸው። ሃሌሉያ ይቅርታና ቅንነት ተገናኙ፣ ሃሌሉያ ጽድቅና ሰላም ተስማሙ እያሉ ተቀበሉት። ቀስ ባለ ቃል አይደለም፣ እንደሚጮ ነጋሪት በሚጣፍጥና በልዑል ድምፅ ነው እንጂ በቤት ያሉት እስኪደነግጡ ድረስ። አንዱ ጻድቅ ድምፃቸውን በሰማ ጊዜ ያያቸው ዘንድ ሄደ። አቡነ ገብረ መንፈስ ቅዱስን ሲያከብሩትና እንደ ጌታቸው ሲያመሰግኑት አይቶ አደነቀ። የሚያከብሩት መላእክት ብቻ አይደሉም፣ ሰውና መላእክት ሁሉ ያከብሩታል እንጂ። ዳግመኛም አቡነ ገብረ መንፈስ ቅዱስ እንደ ልማዱ ወደ አባ ዮሐንስ መጣ። ነብር በኋላው እየተከተለውና በፀጉሩ እየታከከ በግርማ ይናገር ነበር። አባ ዮሐንስም ነብሩ ባየ ጊዜ ፈጽሞ ደነገጠ። አባ ዮሐንስ አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ አባ ሆይ ወደ እኔ ከመምጣት የተነሳ እኔ እፈራለሁ አለው። ስጋዬ ደካማ ነውና ይህን ነብር እኔን ባየ ጊዜ ተቆጥቶ ይጮኋል። እኔም ባየሁት ጊዜ መታገስ አልቻልኩም። ብፁዕ የሚሆን እርሱም ያን ነብር ዝም በል አለው። ታዘዘለት፣ ከእግሩ በታችም ተኛ። አቡነ ገብረ መንፈስ ቅዱስም አባ ዮሐንስን ልጄ ሆይ ይህን ነብር ለምን ትፈራለህ? ለሰው ይገዘዘ እንዳዞታልና አለው። የጌታውንም ትእዛዝ ባፈረሰ ጊዜ በክንፍ የሚበሩ በእግር የሚሽከረከሩ እንስሳት አራዊት ሁሉ አንታዘዝም አሉት። ጠላትም ሊሆኑት ሊበሉትም ወደዱ። ልጄ ሆይ ስማ፣ የእግዚአብሔርን ትእዛዝ የምጠብቅ ከሆነ ያለ ጥርጥር በቅንነት ሕጉን ከተከተልክ፣ ንጽህናን ገንዘብ ካደረግ፣ የዚህን ዓለም ፍቃድ ቀድሞ እንደወጣህ ከተውክ እነርሱም ይፈሩሃል፣ በትእዛዝም ይሄዳሉ አሉ። አቡነ ገብረ መንፈስ ቅዱስም አንበሳና ነብር ከእግሩ በታች እየሰገዱለት ኖረ። እንዳዘዛቸው ያደርጋሉ፣ ትእዛዙንም አያፈርሱም። አባ ዮሐንስም ያንን ነብር ከአባታች ከእግሩ በታች ተኝቶና በእጁ ጸጉሩ ሲዳስሰው አየ ጊዜ የእግዚአብሔር ስራ አደነቀ። ወንድሞቻችን ሆይ እግዚአብሔር ለአቡነ ገብረ መንፈስ ቅዱስ ያደረገለትን ተመልከቱ። ምንም ምን ለመስራት የሚሳነው የለም። ከዕለታት በአንድ ቀን የመንፈስ ቅዱስ ነገር ሲጨዋወቱ አባታችን እንዲህ አለው፣ እገሌ የሚባለውን ቄስ ተመልከት፣ ወደ ቁርባኑ ስርዓት ገብቶ የእግዚአብሔርን መልአክ የቁርባኑን ቅዳሴ እስኪፈጽም ድረስ ከቤተ መቅደሱ አምድ በአፋ አሰረው። ስለማይገባው የኋሊት ያስሩታል። አባ ዮሐንስም የአቡነ ገብረ መንፈስ ቅዱስን ነገር በሰማ ጊዜ ፈጽሞ ፈራ። በቤተ ክርስቲያን ያሰሩት የዚያ ሰው በደሉ ምንድን ነው አለው። በደሉን ለምን ትጠይቃለህ አለው። ዳግመኛም ስርዓተ ቁርባን ከተፈጸመ በኋላ እንደሚፈታ ከቤተ ክርስቲያን ወጥቶ ከሰዎች ጋር እንደሚቀመጥ ነገረው። ገዳማዊ የሚሆን አባ ዮሐንስም የማይገባ ስራ የሰሩ ካህናት ሁሉ እንደዚህ ይታሰራሉን አለው። አቡነ ገብረ መንፈስ ቅዱስም በእውኑ በእግዚአብሔር ዘንድ ማዳላት አለን አለው። የከበረ ስጋውን ሳይገባውና ንጹህ ሳይሆን ሃይማኖት የሌለው ቢሆን ደፍሮ የገባውን እንደዚህ ቅዳሴ እስኪፈጸም ድረስ ከአምዱ የኋላ ሲያስሩታል። የሚገባውም ይገባል። መንፈስ ቅዱስ ከመስዋዕቱ አይርቅም። የአቡነ ገብረ መንፈስ ቅዱስን ነገር በሰማ ጊዜ አባ ዮሐንስ አባታችን ነገሩን እውነት መሆኑን ይረዳ ዘንድ ወደዚያ ቦታ ላከ።
ዛሬ በዚህ ቤተ ክርስቲያን ለመቀደስ የሚገባ ማን ነው? ይህቺ ሳምንት የማን ተራ ናት ብሎ ላከ። ሁሉም እገሌ ቀሲስ ነው አሉት። ያ መልእክተኛ ቄሱን ዳግመኛ መረመር የሆነውንም ሁሉ ነገረው። ያ መልእክተኛ ከቄሱ አፍ ነገሩን በሰማ ጊዜ ወደ አባ ዮሐንስ ሄዶ ነገረው። እርሱም ሰምቶ ፈጽሞ አደነቀ። የአቡነ ገብረ መንፈስ ቅዱስ ነገሩ እውነት ሆኗልና ቦታው ቅርብ አይደለም። አባታችን በራእይ ምስጢሩን ያየው ቄስ ካለበት ሩቅ ነው እንጂ። ወንድሞቻችን ሆይ አቡነ ገብረ መንፈስ ቅዱስ ያየውን ይህን ድንቅ ነገር ስሙ። ካህናት በዚህ ዓለም በሕይወት ሥጋ ሳሉ ንጹሐን ያልሆኑ ካህናት ፍዳ እንዳለባቸው የተቀደሰውን ለተቀደሱት እያለ በአፉ ሲከስ መንፈስ ቅዱስን ያልተቀበለ እንዴት ይቀድሳል? ጌታችን ለሐዋርያት እንደነገራቸው እኔ ራሴን እቀድሳለሁ አላቸው። ከእርሱ መንፈስ ቅዱስን ሳይቀበሉ ሐዋርያትን እግዚአብሔር እንዴት ያከብሩታል? እኔ ራሴን እቀድሳለሁ የሚለው የዚህ ቃል ትርጉም የክርስቶስ ሥጋና ደም እንደሆነ ይተረጎማል። ካህኑ የክርስቶስ ሥጋና ደም ይሁን ባለ ጊዜ በእውነት ካህኑ እንዳዘዘው ይሆናል። ቅዱስ ጴጥሮስ በመልእክቱ የጠራችሁ ቅዱስ እንደሆነ እናንተም በሥራችሁ ሁሉ ቅዱሳን ሁኑ እንዳለ እኔ ቅዱስ እንደሆንክ እናንተም ቅዱሳን ሁኑ የሚል ጽሑፍ አለና ለእያንዳንዱ በየሥራው ሳያደለ በእውነት የሚፈርድ አብን የምትጠሩት ከሆነ በእጅ የምዳስሰው ካህን ሆይ ራስህን ከኃጢአት ሳታነጻ የመለኮትን ቁጠት መያዝ እንደምን ይቻላል? ሰው ሳይታጠብ በምግብ ጊዜ እጁን አስቀድሞ ወደ ጻሕል ያስገባልን? ከበላና ከጠጣ በኋላ መታጠብን ያስከትላልን? ቆሻሻውን ያላነጻ ያንን ሰው ምን ይሉታል? እርሱ እንደ ውሻ ይሆናል፣ በሪያም ይመስሉታል። እናንተም ካህናት አስቀድማችሁ ራሳችሁን አንጹ፣ ከዚህ በኋላ ወደ መለኮት ሥራ ትመለሳላችሁ። ጌታ በወንጌል አንተ ግብዝ አስቀድመህ በዓይን ያለውን ምሰሶ አውጣ፣ ከዚያ በኋላ በወንድምህ ዓይን ያለውን ጉድፍ ለመውጣት አጥርተህ ታያለህ። ነገር ግን ውሃ ከቆሸሸው የሚያጠራው እጅ እግርና ፊትን በአፋ ያለ ሰውነትን ሁሉ መታጠብ አይጠቅምም፣ ውስጣዊ ሕሊናን ከኃጢአት ንጹሕ ማድረግ ይበልጣል እንጂ። የንጉሥን ቤት ከቆሻሻው አጽድተው መልካሙን እንደሚያነጥፉ ንጉሡም በገባ ጊዜ ደስ ይለዋል፣ ከእርሱ ጋር ያሉትንም በክብር ደስ ይላቸዋል። እንደዚህም ካህናት ሆይ በሥራችሁ ሁሉ የተዘጋጃችሁ ሁኑ፣ ብልሆችም ሁኑ፣ ነቢይ እግዚአብሔር እንዳይቆጣ ጥበብን አጽንታችሁ ያዙ፣ በእውነት ከእውነት መንገድ አትጥፉ እንዳለ ካህን ሆይ እንዳይቆጣብህ ጥበብን አጽንተ ያዝ፣ እጅህን ያለ ጥበብ ወደ እርሱ እንዳታስገባ። ሴት ምድጃን በመክደኛ እንድታደርግ በውስጡም እሳትን ታነዳለች፣ በጉጠትን ታዘጋጃለች። ህብስቱን አድርጋ በመክደኛ ትከድነዋለች፣ በበሰለም ጊዜ አውጥታ ለሚገባው ትሰጠዋለች፣ ያማረ ይሆናል፣ መዓዛው ከሩቅ ይሸታል፣ በጥበብ አድርገዋለችና። እንደዚሁም ሁሉ የመለኮትን እሳት ትዳስሱ ዘንድ እናንተም ጥበብን ተማሩ። እንደ ምድራዊ እሳት አይምሰላችሁ፣ የሚያቃጥል እሳት ነው እንጂ። ወንድሜ ሆይ እወቅ፣ ተረዳ፣ ስህተትን ለማድረግ ደፋር አትሁን፣ ራስን አጽና። ምድር አፏን ከፍታ ከድንኳናቸው ጋር አቤሮንና ዳታንን እንደዋጠቻቸው እንዳይፈርድብህ፣ የቆሬን ልጆችም ከምስክሩ ድንኳን የወጣች እሳት እንደበላቻቸው በመቃጠላቸው ማጠንታቸው ተቀደሰ። ካህናት ሆይ የሚነደውን እሳት እንዳትዳስሱ አስተውሉ። ከእናንተ አስቀድሞ የነበሩ ሌዋውያን እንደበላችሁ እንዳይበሏችሁ፣ ዳግመኛም በድፍረታቸው ያገኛቸውን እወቁ። ራሳችሁን ንጹሕ ሳታደርጉ አትዳስሱ፣ ፈጣሪያችን የሚያቃጥል እሳት ነውና። እግዚአብሔርን የረሳችሁት ሁሉ ይህን አስተውሉ። ከጽድቅ መንገድ የወጡ እነዚህ ናቸው፤ ሐሰተኞች ገዳዮች፣ የሰው ገንዘብ የሚሰርቁ፣ ባልንጀራውን የሚበድሉ፣ ንስሐን የማያውቁ ዘማውያን ናቸው። ስራቸው እንደዚህ የሆኑት ሁሉ ፍዳ እንዳያገኛቸው አይቅረቡ። አቡነ ገብረ መንፈስ ቅዱስ ካህኑን ሲያስሩት እንዳየ ሥጋውና ደሙን በእጁ እንዳይዳስስ በጣቱም እንዳይነካ ነው። አቡነ ገብረ መንፈስ ቅዱስ ግን ክህነቱን በንጽህና ጠበቀ። በንጽህና ካልሆነ ግን የሚመጣው ፍዳ ለካህናት ብቻ አይደለም፣ ሰውነቱ ንጹሕ ሳይሆን የክርስቶስ ሥጋና ደም ለሚቀበል ሁሉ ነው እንጂ። ቅዱስ ጳውሎስ ሳይገባው ይህን ህብስት የበላ ይህን ጽዋ የጠጣ የጌታችንን ሥጋና ደም ስለሆነ ዕዳ አለበት እንዳለ፣ አሁንም ሰው ሰውነቱን ንጹሕ አድርጎ ከዚያ ህብስት ይብላ፣ ከዚያን ጽዋ የጠጣ። ሳይገባው ይህን ህብስት የበላ ይህን ጽዋ የጠጣ ለራሱ መቅሰፍትን ይሻልና፣ የጌታችን ሥጋ እንደሆነ ካላወቀ ሰውነቱ ንጹሕ ካልሆነ እንዳለ ከወንጌል ምልክትን ፈልግ፣ ስለሚያስይዘው ስለ ይሁዳ ታገኛለህ። ደቀ መዛሙርቱን ከእናንተ አንዱ ያስይዘኛል አላቸው። እርስ በርሳቸው መምህር ሆይ እኔ ነኝ ተባባሉ።
ይህን ኅብስት የምሰጠው ነው አላቸው። ከዚያ በኋላ ክቡራት በሚሆኑ እጆቹ የተቆረሰውን ኅብስት ለይሁዳ ሰጠው። ነገር ግን የይሁዳ ልብ ንጹሕ አልሆነም። የጌታ እውነተኛነት ሥጋውን በመቀበል እንዳልጠቀመው ለአቡነ ገብረ መንፈስ ቅዱስ የምስጢር ሥርዓት የማይገባው እንዳይበላና እንዳይዳስሰው እንዲያድርጎ አሳየው። ሰውነቱን ከኃጢአት ንጹሕ ያድርግ እንጂ ንስሐ ከመግባት ወደኋላ ያለ ከክብር ወደኋላ ማለትን ያገኛል። ብፁዕ የሚሆን አቡነ ገብረ መንፈስ ቅዱስ እንዲህ አለ፣ ኃጢአት የሰራ ሰው ቢኖር ፈጥኖ ለካህኑ ይንገረው፣ ያን ጊዜ እንዳልበደለ ይሆናል። መንፈስ ቅዱስ ባደረበት በዚህ ሰው ቤተ ክርስቲያን ደስ ይላታል። እንደ ሙሽራዋ እንደ ክርስቶስ ንጹሕ ልብስን ለብሶ ወደ እርሷ በመጣ ጊዜ ንጽህናን ገንዘብ ያደረጉ እንደ ኤልያስ ገዳማዊና እንደ አቡቀለምሲስ የመሰለ የእርሱ ብርሃን ጨለማን ያርቀዋል። በአንተ የሚበራ የጸጋ ብርሃን እንደ ፀሐይ ብርሃን አይደለም? ጸሎትና በረከቱ ለዘላለሙ ከሁላችን ጋር ይሁን፣ አሜን። የክቡር አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ሀገራችን ኢትዮጵያን፣ መላውን ህዝቧን፣ ቅድስት ቤተ ክርስቲያናችን፣ መላውን ህዝበ ክርስቲያን በምሕረት በረድኤት ይጠብቀው፣ ኃጢአት በደላችን ያስርይልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። በእውነት እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማህፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ የእግዚአብሔር ኃይል ታላቅ ነውና ለዘላለሙ። በእውነት መንግሥተ ሥላሴ ዘላለም ናት። ታዬ ሞኖኬላማ ተስፋ እንደሌ
Yeah, man.